በምክረ ሐሳቡ መሰረት ለአንድ ሄክታር ወይም ደግሞ ለአራት ጥማድ መሬት የሚያስፈልገው የዳፕ ወይም ደግሞ የኤንፒኤስ ቦረን መጠን 2 ኩንታል ነው በዘር ወቅት የሚጠቀመው። የአቶ ማስረሻ መሬት ደግሞ እንግዲህ አንድ ቃዳ ስለሆነ አንድ ሜዞ በዘር ወቅት ያስፈልገዋል ማለት ነው። ሌላው አሁንም በምክረ ሐሳቡ መሰረት የሚፈቀደው ለአራት ጥማድ መሬት ወይም ደግሞ ለአንድ ሄክታር የሚያስፈልግ ዘር መጠን ወይም የሽንኩርት ኮረት ከ8 እስከ 12 ኩንታል ድረስ ይፈጃል ተብሎ ነው የሚታሰበው። የአቶ ማስረሻ መሬት ደግሞ አንድ ቀበሬ ስለሆነች ከ2 እስከ 3 ኩንታል ያስፈልጋታል ማለት ነው። እንመርጠው የሽንኩርት ኮረት ሙሉና ሽንጥ ያለው ቢሆን ተመራጭነት ይኖረዋል። በተለይ ተመሳሳይ የሆነ ቁመና ያለው እድገቱን የጨረሰ ሙሉ ኩረት እና ሽንጥ ያለው ኩረት ተመራጭነት ይኖረዋል። በዘር ወቅት ማዳበሪያ ጨምሮ መጠቀሙ ምንድን ነው ጠቀሜታው? ምን ይሰጣል? የእናንተ ልምድ የሚያሳየው ሽንኩርት በምተክሉበት ሰዓት ማዳበሪያ ተጨምሩም እየጨመራችሁት ያለ ማዳበሪያው እንትኑ ሽንኩርቱ ከበቀለ ከሁለት ሳምንት በኋላ ነው። የእኛ ሳይንስ ደግሞ የሚለው ሳይንሱ የበለጠ ውጤታማ አሰራሩ አንድ ሊሆን ይችላል፣ ግን የበለጠ ውጤታማ ለመሆንና ለመጠቀም ሽንኩርት ሲተከል ሙሉ በሙሉ የዳፑ መጠን ወይም የኤንፒኤስ ቦረኑ በዘር ሰዓት መደረግ መቻል አለበት። ይህም እንዲደረግ የሚመከርበት ዋናው ምክንያት ምንድን ነው? ዳፕ ለሰብሉ አገልግሎት የሚውለው መሬት ላይ ካረፈ ከአንድ ወር በኋላ ስለሆነ እናንተ ተክላችሁት ሁለት ሳምንት በኋላ ሲጨምሩት ዳፑ ለአገልግሎት ለሰብሉ ጥቅም የሚውለው ከአንድ ወር በኋላ ስለሆነ በአንድ ወር ከሁለት ሳምንቱ ነው ጥቅም የሚያገኙ ማለት ሽንኩርቱ። በዚያን ሰዓት ደግሞ ሽንኩርቱ ማኮረት የሚጀምርበት ሰዓት ስለሆነ ጊዜው የሚያልፍ ስለሆነ እሱን ለማስቀረት ሲባል ቀድሞ ኤንፒኤስ ቦረኑ መጨመር አለበት የሚባለው ለዚህ ነው። ሌላኛው 18% ዩሪያ ስላለው ዳፕ ወይም ኤንፒኤስ ቦረን በአየር እንዲተን ያደርገዋል። ቀድሞ መደረጉ ግን እየተዳፈነ አፈሩ ጋር ተቀላቅሎ ስለሆነ የሚሄደው በነፋስና በፀሐይ የሚተነውን ማዳበሪያ መጠን መታደግ የምንችልበት እድል አለ። ለሰብሉ አገልግሎት የሚውለው ማዳበሪያም ደግሞ እንጨምራለን ማለት ነው። ይሄ ነው ጠቀሜታው። ገባ? እስቲ አተካከሉን በተመለከተ በምን ያህል ሴንቲሜትር ርቀት ይተከላል፣ ጥልቀቱስ ምን ያክል ነው፣ የቦዩ ስፋት ምን ይሆናል የሚለውን እስቲ አንድ ባንድ ልፍ እንበልና ላሳይህ። እሺ፣ ይኸው ማስረሻ እንግዲህ አተካከሉን በተመለከተ አሳያለሁ። አንድ ባንድ ትከታተለኛለ። መጀመሪያ ሽንኩርት ተከላ ከማካሄዳችን በፊት ቦዩ መውጣት አለበት። ቦዩም ደግሞ ውሃ መጠጣት አለበት። እንዲጠጣ የሚመከርበት ዋናው ምክንያት ምንድን ነው? ይህ ቦይ ሽንኩርቱ በሚተከልበት ሰዓት ልፈንገል ይላልና ያን እየተፈነገለ የሚባክነውን ሽንኩርት ለመታደግ ሲባል መጀመሪያው የምንተክልበት ቦይና አፈር በውሃ መራስ መቻል አለበት። ስለዚህ የቦዩ ስፋት የሚሆነው 40 ሴንቲሜትር ነው። ማለትም ይቺ የውሃ መውደቂያ ብቻ 20 ሴንቲሜትር ናት። ይቺ ከዚች እስከዚች 20 ሴንቲሜትር ናት። በምንተክልበት ሰዓት ደግሞ ከዚህ 10 ሴንቲሜትር እንገባለን። ከዚህ 10 ሴንቲሜትር ገብተን በጥቅሉ የቦዩ ስፋት 40 ሴንቲሜትር ይሆናል ማለት ነው። ዋናው የውሃ መውደቂያዋ ግን 20 ሴንቲሜትር ትሆናለች ማለት ነው። ወደዚህ 10 እንገባለን። ወደዚህ 10 ስንገባ በዚህ 10 በዚህ 10 20 የመሀሉ 20 40 ሴንቲሜትር የቦዩ ስፋት ይሆናል ማለት ነው። ማዳበሪያ ጨማመርን በተመለከተ በዘር ሰዓት ያው ይጨመር ስላልና መጨመርም ስላለበት ምርትና ምርታማነት ለመጨመር ቀድሞ ከዘር በፊት ወደዚህ 40 ሴንቲሜትሩን ወደ ላይ እዚች አካባቢ ይደረጋል። እንግዲህ ቀድሞ ማዳበሪያ መጨመሩ ተሎ ለሰብሉ እድገት እንዲደርስ ስለሆነ አንዳንድ የአርሶ አደሩ ከግንዛቤ ጉድለት አኳያ ከበቀለ ከሁለት ሳምንት እስከ አንድ ወር ድረስ የሚጨምርበት ሁኔታ አለ። እሱ ደግሞ የበለጠ ውጤታማ የማያደርግ ስለሆነ ቀድሞ ቢጨመር ጠቀሜታው የጎላ ነው የሚለው ነገር መያዝ መቻል አለበት። አፈር እየለበሰም የሚሄድበት እድል ስላለ የሚባክነውን ማዳበሪያ መታደግ ይቻላል። በዚህ መንገድ እየተጨመረ ይሄዳል ማለት ነው። ስለዚህ ማዳበሪያውን በመራንበት መስመር ነው ሽንኩርቱን እየተከልን የምንሄደው ማለት ነው። ሽንኩርት አተካከሉን በተመለከተ ከሶስት እስከ አምስት ሴንቲሜትር ጥልቀት ነው የምንተክለው ማለት ነው። በደንብ ጠለቅ ማለት መቻል አለበት። ምክንያቱም ከላይ በሚተከልበት ወቅት ሽንኩርቱ ልፈንገሊልና በአጭር ጊዜ ውስጥ ስር እንዳይዝ የሚያደርገው ስለሆነ ብዙ ሽንኩርትም እንዲባክን የሚያደርገው ስለሆነ በጥልቀት መተከል መቻል አለበት። እንግዲህ አተካከሉን በተመለከተ ይሄ ነው። ስለዚህ ሽንኩርቱ የሚተከለው
ከአምስት እስከ ሰባት ሴንቲሜትር ርቀን ነው መራራቅ ያለበት አንዱ የሽንኩርት ኩረት ከአንደኛው ከሁለተኛው የሽንኩርት ኩረት ከአምስት እስከ ሰባት ሴንቲሜትር መራራቅ አለበት። ከሶስት እስከ አምስት ደግሞ ጥልቀቱ መቀመጥ አለበት። ለምን ልፈንገል ስለሚል እና ብዙ ሽንኩርት ሊባክን ስለሚችል በሚተከልበት ሰዓት ከሶስት እስከ አምስት ሴንቲሜትር ወደታች መጥለቅ መቻል አለበት። ምክንያቱም ከላይ ከሆነ ይፈነገላል። የመደቡ ከፍታ ደግሞ 20 ሴንቲሜትር ወደ ላይ ከፍ ማለት አለበት። ምክንያቱም ውሃ ከላይ ወደ ታች በሚለቀቅበት ሰዓት በቀላሉ ውሃው እየተሻገረ ከአንደኛው መደብ ወደ ሌላኛው መደብ ሊሄድ ስለሚችል እና መሬቱን አንድ ላይ ሊቀላቀለው ስለሚችል መደቡ ከፍ መቻል አለበት ከተተከለበት ቦታ ማለት ነው። ይህ ባጭሩ አተካከሉን በተመለከተና የቦዩን አወጣጥ በተመለከተ ይህን ይመስላል። እንግዲህ አቶ ማስረሻ ሽንኩርት በሚተከልበት ሰዓት መደረግ ያለባቸው ጥንቃቄዎች አሉ። አንደኛው የቦዩ አወጣጥ ውሃው እንዲተኛ እኩል እንዲዳረሱ ነው መቀደድ መቻል አለበት። አሁን አንዳንዱ በጣም አሽቆልቁሎ በጣም ኃይል ፈጥሮ ውሃው እንዲፈስ አድርጎ የሚቀዳርሱ አድር ስላለ አቀዳዱን በተመለከተ ጥንቃቄ ያስፈልገዋል። ውሃው እንዲደርስ ቀስ ብሎ እንዲደርስ ሆኖ መውጣት መቻል አለበት። የቦዩ ስፋት ደግሞ በጣም ከሰፋም መሬቱ መያዝ ያለበትን ሽንኩርት ሳይዝ ይቀርና የመሬት ብክነት የሚያስከትል ስለሆነ 40 ሴንቲሜትሩን የቦይ ስፋት ጠብቆ መውጣት አለበት። የመደቡ ከፍታውም 20 ሴንቲሜትር ነው፣ ስፋቱም 20 ሴንቲሜትር። ከዚያ በላይ ከሰፋ መሬት የሚያባክንበት ሁኔታ አለ። አተካከሉን በተመለከተ ሌላው ጥንቃቄ መደረግ ያለበት ዋናው ነገር በሚተከልበት ሰዓት ከሶስት ከአምስት ደግሞ ጥልቀቱ መቀመጥ አለበት። ለምን ልፈንገል ስለሚል ጠለቅ ብሎ ከከል መቻል አለበት። ከላይ ከተተከለ በቀላሉ ተፈንግሎ የሽንኩርቱ ኩረት እንዲባክን የመረሻ ጊዜውም እንዲራዘም የሚያደርግበት ሁኔታ ስላለ እሱ ላይ ጥንቃቄ ማድረግ አለብን። የመጨረሻው ጥንቃቄ ማድረግ ያለብን ሽንኩርቱ እንዲፈነገል የሚያደርገው ሳይጠጣ እየተተከለ ስለሆነ መጀመሪያ የቀደር ነው መሬት በወጣ ነው ቦይ ላይ ውሃ መጠጣት መቻል አለበት። ያ ከሆነ ነው ሽንኩርቱ እንዳይፈነገል የሚያደርገውና እነዚህ ዋና ዋናዎቹ ሽንኩርት በመስመር በምንተክልበት ሰዓት መደረግ ያለባቸው ጥንቃቄዎች ናቸው። በል ማስረሻ፣ ቆይታችንን በተመለከተ በጣም ጥሩ ነበረ። በዚህ መሰረት ያሉትን የሰው ኃይሎች ያሰልጥነ እየሰራ ነው ያለው። በዚህ መንገድ ሌላውን ማሳን ተክለ ማጠናቀቅ መቻል አለብህ። በርታ። ስለነበረን ቆይታ ከልብ እናመሰግናለን። መጣ ትምህርት ስለሰጠኝ በጣም አመሰግናለሁኝ። ለመጣም ያው እንደዚህ እየመጣ እንድታስተምረኝ ፈልጋለሁኝ። ሰላም ነ ሽንኩርት በመስመር በምንተክልበት ወቅት የምንከተላቸው የትግበራ ነጥቦች፣ አንደኛው የትግበራ ነጥብ መሬት መረጣ ነው። በተለይ መሬት ሸክላማ አፈር ቢሆን ለነ ሽንኩርት ተመራጭነት ይኖረዋል። ሁለተኛው የዘር መረጣ ነው። ዘር ስንመርጥ ፍሬው ሙሉ የሆነ ሽንጥ ያለው ወጥነት ያለው ፍሬ ቢሆን ሻለ ይሆናል። በሶስተኛነት ደረጃ ማዳበሪያ ማዘጋጀት ነው። ለአንድ ሄክታር ወይም ለአራት ጥማድ መሬት የሚያስፈልገው 200 ኪሎ ግራም ነው፣ ወይም ደግሞ 2 ኩንታል። ለአንድ ቃዳ ደግሞ 0.1 ሜዞ ወይም 0.5 ኩንታል ያስፈልጋል ማለት ነው በዘር ወቅት። ሌላኛው የሚያስፈልገን ዘር ነው። እንግዲህ የምንጠቀመው የዘር መጠን በሄክታር መሬት ወይም በአራት ቃዳ መሬት ላይ ከ8 እስከ 12 ኩንታል ሽንኩርት ዘር እንጠቀማለን። ለአንድ ቃዳ ደግሞ ከ2 እስከ 3 ኩንታል ዘር እንጠቀማለን ማለት ነው። ሌላው እንግዲህ ይህን ስናደርግ መሬቱ ከ3 እስከ 4 ጊዜ ድረስ መታረስ መቻል አለበት። በተለይ ሽንኩርት በባህሪው በጣም መሬቱ መለስለስ መቻል አለበትም ይልምና ውሃው በቀላሉ አፈሩን እያጠበ ሊወስደው ስለሚችል ፈለግ ነገር ቢኖረው ይመከራልኝ። ያም ሆነ ግን የተለያዩ አረሞች እንዲጠፉ ከሶስት ከአራት ጊዜ መታረስ መቻል አለበት። አራተኛ የትግበራ ነጥብ ቦይ ማዘጋጀት ነው። ቦይ ስናዘጋጅ 40 ሴንቲሜትር ስፋት መጠበቅ አለበት። ከዚህ ጋር ተያይዞ አብሮ የሚሄደው ምንድን ነው? የሽንኩርት መትከል ነው። ከሽንኩርት ከአምስት ከሰባት ሴንቲሜትር መራቅ አለበት። ጥልቀቱ ደግሞ ከቀላሉ ልፈንገል እንዳይል ሽንኩርት ከሶስት ከአምስት ወደ ስር ጠለቅ ብሎ መተከል መቻል አለበት። አምስተኛው ትግበራ ነጥብ የማዳበሪያ ጨማን በተመለከተ ነው። በተለይ ኤንፒኤስ ቦረን ወይም ዳፕ ስንጨምር
40 ሴንቲሜትር ማጨራሻ ላይ በዚህ መንገድ እንደምራለን። በመጨረሻ የነጭ ሽንኩርትን በመስመር ተካከበ ተመለከተ በአካባቢ ያለው የግብርና ባለሙያዎችን ወይም ደግሞ 88 ነጻ የስልክ መስመር ስላለ ደውለው መረጃ ማግኘት ይችላሉ። Yeah.